سلام الناتينا لنا انت ايهون يه مازن ميديانا كزاري ولت جمرو باي سامنتو باي سامبت ليو ليو تاريكو چن كاگرم كوچ على مقف يون تاريكا يكستو چن بزقا بي پروگرام من ناس دم تاچو كتاريك مازن يتسنية مسانا دون ليو ليو تاريكو چن ودن نانتنا كببت اللم نانتم ميديا چنن سبسكرايب لايك شير يادر تاكاچو اورا چنون لزاريو يه تاريخ ما زن پروگراما چن يمردنو يه گبسون غمال عبدالناصر تاريخ نو كرجم بدكيتو تاريخون كنجوان يمن ناگر والله چوي هون عورا چون قوي الفقراء ليهم الجن والفقراء دول ملهمش نصيب في الدنيا نصيبهم بس في الاخرة هم عايزين ايضا نصيب صغير في الدنيا ويديكوا اصاده نصيب في الجنة عند سو ولجنته ميالمونا يمينمنون سيادق بدرگيت بيصموال كبصابيو جمال عبد الناصر 1918 اسك 1970 اندي هاينت سو نبر نغوس فاروق لسمو يا جبس نغوس نونجي اگرون يمتگزاو انجليز نات جمال بلجنته يا انجليز اگزازن يقاوم نبره منيوتو صالوتو مي نبرو ثلاثات عند كان قبص النص عموت تنبر ثلاثة عمت سيونو مالتم بسلاسة أني أربعة ستين نص عم كون نوتش يتبالة أبو مهابر ويم بمستر مين كسر كسمة بر مسرتو إن كسر كاسي جمرة كسوس تامت سوور درجتنا سجيت بوهلا يا كولونيل ناصر نص عم كون نوتش يتساق كما فنك على منجست هكهيدا نبوس فاروق إن قدلو توي من قدلو تال أن ناصر كو يتنسوت አገሪቱ ነጻ ለማውጣት ነው እንጂ ማንንም ለመግደል ወይም ለማሰር አይደለም ፋሩቅ ከዚህ በኋላ ወደ ግብጽ አልተመለሰም ጀነራል መሐመድ ናጊብ በመላ ግብጽ እጅግ የተወደዱ የተከበሩ ሰው ነበሩ ነጻ መኮንኖች ጀነራል ናጊብ ፕሬዝዳንትና ጠቅላይ ሚኒስትር አድርገው ሾማቸው ከሁለት አመታት በኋላ በ1954 አሰናበቷቸውና ናስር ራሱ ስልጣኑን በይፋያዘ በ1956 ነጻ መኮንኖች አዲስ ህገ መንግስት አርቅቀው ህዝቡን አጽድቀልን አሉት። ብዙ በሆነ ድምጽ አጸደቀላቸው። ወዲያው ናስር ፕሬዝዳንት ሆነ። ናስር አረባዊ ሶሻሊዝም የሚባል የኢኮኖሚ ስርዓት አወጀ። ከሀብታም ባለመሬቶች ላይ 243 ሺህ ሄክታር መሬት ወረሰና ለድሃ ገበሬዎች አከፋፈለ። ግብጽ ነጻ ከመውጣት ቀጥሎ የናስር ዋና አቅድ አስዋን የሚባለው ቦታ ላይ አባይን በትልቁ ገድቦ ለሀገሪቱ አስተማማኝ የውሃ ክምችት ለማግዘገኘት ነበር። እንግሊዝና አሜሪካ ታዲያ እንተባበራለን እንገነባለን ሲሉት ከቆዩ በኋላ ሐሳባቸውን ቀየሩ። በጉዳዩ ላይ የለንበትም አሉት። አንዳንዴ አገሮችም እንቁልጭልጭ ይጫወታሉ። ናስር እንቁልጭልጭ ማለት ግን አደገኛ ጨዋታ ነበር። ያን ጊዜ ገና አልታወቀም እንጂ ያን ጊዜ ስዊዝ ካናል ኩባንያ አብዛኛው አክሲዮን በእንግሊዝ ስር ነበር። ስዊዝ ካናል ሜዲትራኒያን ባህርና ቀይ ባህርን ያገናኛል። አውሮፓን ንግድ ከምስራቁ ዓለም ጋር የሚያካሄደው አብዛኛው በዚህ ካናል የሚያልፉ መርከቦች እየተጫነ ነበር። ስዊዝ ካናል ኩባንያ የግብጽ መንግስት ወረሰው። ጉድፈላ ናስር አበደ ተባለ። የእንግሊዝና የፈረንሳይ የእስራኤል ነገስታት በጉዳዩ ተማከሩ። እስራኤል የሲና ባህረ ሰላጤን ወረረች። በዚህ በኩል ደግሞ እንግሊዝና ፈረንሳይ ስዊዝን ወረሩ። ዓለም በጭንቀት ተወጠረች። ወረራ አይፈቀድም ተባለ። አሜሪካ በተለይ ሽንጧን ገትራ ተከራከረች። የተባበሩት መንግስታት አባል አገሮች ተባብረው ሌላውን የተባበሩትን መንግስታት አባላት አገር ከወረሩትማ የተባበሩት መንግስታት ለምን ተቋቋመ? እስራኤል
انجليزنا فرنساي طورچاچون ك مدره گبس شاسوتو عالم فوي عالم ناصر لا يتكوره بالم عين يگزفه يده ناصر فيتون ود السوفيت هبرت ازورا اگزون ياسوان انگدب انگمباو يگبس حزب استمامن يوا ياسفلگوال ياو انگبگابيو يدابو ياقي نو سوفيت هبرت ساتامنتا انجينوروچ علاكچ كبسن يهل يسوستنيو عالم تلك اگر كمرابو غار ستكورارف سوفيت هبرت ودياو يوداجنة جوان مزرگاتوان የማይቀርነው ያስዋን ግድብ ዘመናዊ ቴክኖሎጂዎች ከፈጠራቸው ተላላክ ታምራቶች አንዱ ነው ከሰባቱ ያለም መደነቂያዎች አንዱ እዚያው ግብጽ ጊዛ ውስጥ የሚገኘው የኩፉ ፒራሚድ ነው ያስዋን ግድብ መጠኑ ወይም ትልቀቱ የጊዛን ፒራሚድን 17 ጊዜ ይበልጣዋል ለዚያውም የአንድ ፈርዖን መቀበሪያ ይሄ የአንድ ህዝብ መቀበያ በግድቡ አካባቢ ኖር የነበሩ የ100 ሺህ ኑቢያውያን ወደ ሰራላቸው ሌሎች መንደሮች ተዛውሯል ይህ እንግዲህ ግድቡን ለሚያከናውናቸው ሰው ሰራሽ ሐይቅ ቦታ ለመልቀቅ ነው ናስር ሐይቅ ተባለ ከነስሙ ባለም ሁለተኛው ትልቁ ሰው ሰራሽ ሐይቅ እሱ ነው በሶስተኛው ዓለም ውስጥ በተለይም በወጣቶች ዘንድ ገማል አብዱል ናስር ከአገር ወዳጅ ጀግና ነጻውጪዎች አንዱ ሆነ እነ ማህተመ ጋንዲ ህንድን ከ400 ዓመት ቀኝ ግዛት በኋላ ነጻውጡ እነ ማኦ ዜዱንግ ቻይናን ከውስጣዊና ከውጫዊ አገዛዝ ነጻውጡ እነ ገማል አብዱል ናስር ግብጽን ከ2000 ዓመታት ለዩልዩ የባዕድ አገዛዝ በኋላ ነጻውጣ ነጻ መውጣት ብቻም አይደለም ግብጽ ያረቡ ዓለም መሪ ሆነች አንዳንዶቹ የዘመኑ ተራማጅ አረቦች ሁሉ ናስር የአረቡ ዓለም አንድ የሚሆነበትን ቀን ይናፍቀው ነበር የዚህ የአረብ ዓለም መዋሃድ የመጀመሪያው እርምጃ በ1958 ግብጽና ሶሪያ ተዋሃዱና የተባበረው አረብ ሪፐብሊክ ተባለ የዚህ አዲስ ሀገር ፕሬዝዳንት ናስር ሆነ ሌላ ማን ሊሆን ኖሯል ከስዊዝ ካናሉ ግጭት በኋላ ናስር ያደረ ከሶቪየት ህብረት ላይ መተማመን ያበዛ ሄደ ሶቪየት ህብረትም የጦር መሳሪያ በገፍ ተሸጠለት ገባች ጀግና ሄዶ መደናቀፍ አይቀርም ናስርም ተደናቀፈ በ1967 በጋዛ ሰላጤ የተሰማርቶ የነበረውን የተባበሩት መንግስታት የሰላም አስከባሪ ኃይልን አስወጣ ኤላት የተባለችው የእስራኤል ብቸኛ የቀይ ባህር በር የነበረችውን የወደብ ከተማ ዘጋት እስራኤል ተነሳች አንድ አይናው ጀነራል ሞሼ ዳያን በስድስት ቀን ጦርነት ግብጽን ድል አደረገ ሌላ መሪ ቢሆን ውድቀት ነበር ናስርም ውድቀት ነው ብሎ በገዛ ራሱ ከስልጣን ተሰናበተ አይሆንም አለ የግብጽ ብዛቱ ታይቶ ተሰምቶ የማይታወቅ ህዝብ ሰላማዊ ሰልፍ ወጣ ገማል አብዱል ናስርን እንደግፋለን ለዘላለም ይኑር አሉት ናስር ወደ ስልጣን ተመለሰ በ1970 ገደማ አብዱል ናስር በልብ ህመም ሞተ ግብጽ ለውድ ልጇ ስክስክ ብላ ለቀሰች እዚህ ላይ ስለ ገማል አብዱል ናስር ሲነገር እጅግ አስገራሚ ሆኖ የሚነሳለት አንድ ጉዳይ አለ ለዚህ ፕሮግራም እንደምንጭ የተጠቀምንበትም እነሆ ጀግና የተሰኘው የሰባት ለአብ ገብረ እግዚአብሔር መጽሐፍ ልዩ ማስታወሻ ብሎ እንዲህ ይገልጸዋል ኮሎኔል ናስር ፕሬዚዳንት ከሆኑ በኋላ መኖሪያ ቤታቸውን አልቀየሩም እስኪሞቱም እዛው ነው የኖሩት ቤተ መንግስት ለምን አትገነባም ሲባሉ የምን ቤተ መንግስት ነው አለ አልናስር ይልቅ ግድብ እንስራ ሲል መናገሩ ሁሌም ገማል አብዱል ናስር ሲነሳ እንደ ሀገር ወዳድነት ምሳሌው ተደርጎ በተግባር ከሰራቸው ስራዎች ጎን ለጎን እንደ ጀብድ የሚጠቀስለት አይነተኛ ንግግሩ ነው ክብራትና ክብሯን የማዕዘን ሚዲያ ቤተሰቦች ለዛሬው ከታሪክ ማዕዘን የመረጥነውን ሀገር ወዳዱን ገማል አብዱል ናስርን ታሪክ በዚህ እንቋጫለን ቀጣይ ሳምንት በሌላ ታሪክ እንመለሳለን አብራችሁን ስለነበራችሁ እናመሰግናለን ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ አብራችሁን ሆኑ